ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖ ሆኖ አማራ ሌላውን ኢትዮጵያ ይወጋል ተብሎ አይታሰብም። የለቁንስ ኢትዮጵያ እንዳትወረር ሞተ እንጂ ያማራ ጉዳይ የኦሮሞ ጉዳይ አርጎ ማሳዝ ነው የሚጠቅመው። ለአማራ ወልቃይት እናት ናት። ወለጋ ላይ እናቱ ስትቆረጥ አንገቷን ያየ ህፃን ሪሊ ለወለጋ አድገት ያስባል ወይ ሲያድግ? መቼም እዚህ የተቀመጥኩት እንትን ለማለት አይደለም እና ትክክልም አይደለም እድሉ ለመከልከል አይደለም ትክክለኛው አንጻር እየ ምክር ቤት ይፈረደን እንጂ እኔ ከማቅረብ ወደ ኋላ አላለም። ይቅርታ ትክክል ነው እድል ወስደዋል ግን ሰዓቱን አስፈቅጄ ነው ወደ እንትኑ የገባሁትና ፈቃዱንም ስጠይቅ ተቃውሞ ስለሌለ እያነሳው ነበር እጅ ስላላዩ ነው። አሁንም በጣም ትክክል አይደለም እንዲህ አይነት የመመካከር አይዲያ እጅግ ለምክር ቤቱም አይጠቅምም። እኔም ማነሳው የአማራ ህዝብ የሚድንበትን እንዳንድ የተማረሰውም እንዳንድ የምክር ቤት አባልም ማቅረብ ስላለብኝ ነው። እኔ በጣም ነው የሚከፋኝ። አዳምጫለሁ። እኔም ወደዛው ልሄድ ነውና አንደኛ ፈቃዱን የፈቀዱ ስለመሰለኝ ነው ስላላየው። እሺ አመሰግናለሁ ክብርት አፈ ጉባኤ። ወደ ጥያቄ ነው የምገባው። ከወልቃይት ጋር የተያዘ ነው። ወልቃይት ለአማራ ርስት የሚለው ስህተት ነው። ለአማራ ወልቃይት እናት ናት። እኛ ሁላችንም የሚያስተሳስረን ወልቃይት የክሎዘር መሆናችን ነው። ከወልቃይት ወደ ሌላው የኢትዮጵያ ክፍል ይሄድ አማራ እንጂ ከሌላው ክፍል ወደ ወልቃይት ይሄድ የለም። ወልቃይት ሾዎችን ያጣንባት ስንት ያማራ ወጣት የገበርንበት ትናንትና ባህር ዳር በስናይፐር የሞቱት እናቤ ጨጓራቸው የተዘረገፈበት እጅግ ታሪክ ያሳለፈ ህዝብ ስለሆነ እኛ ከጎጃም ከጎንደር ወይም ደግሞ ከዚህኛው ወሎ ሸዋ ሂደን አማራውን ያላልነው ሳይሆን ለ42 ዓመታት ሲሰቃይ የኖረ ማህበረሰብ ስለሆነ ባስቸኳይ የማንነት ስለሆነ መፈታት አለበት። በዚህ መልኩ የተከበሩ የቀድሞ ርዕሰ መስተዳደር ያሁኑ የፌደሬሽን ምክር ቤት አቶ አገኘው ስላሉ ሪሊ በዛ በኩል የሰሩት ጠንካራ ነው። በጣም እናመሰግናለን። የሆነው ሆኖ መጨረሻውም እንዲያምር ዘንድ የሳቸው ትብብርና በበላይ ሆኖ የመምራት እድሉም አሁን ስላላቸው እውነት ያ ህዝብ አሁን በበጀት መሰቃየት አለበት ወይ? ሪሊ ስለ በጀት እና ወልቃይት ማሰብ አለብን ወይ? የኢትዮጵያ ህዝብ ወልቃይትን ሲያስብ ከህዳሴ በላይ ሊንከባከበው የሚገባ አካባቢ ነው። የጂኦ ፖለቲካ ጉዳይ ስለሆነ፣ ታሪካዊ ጥላቶቻችን መውጫና መግቢያ ስለሆነ፣ ስለዚህ ይሄንን ሌላውን የኢትዮጵያ ህዝብ አሳምነን ከፍተኛ የሀገራችን መሪዎችም ሳይቀር አካባቢውን ስላዩት ስቃውን በደሉን ስላዩት በፍጥነት መመለስ ለምን ዘገየነ? ሪሊ በዛ አካባቢስ መታገል ካልቻል እኔ አቅማችን ብንፈትሽ ደስ ይለኛል። ፍታዊ ትግል ማረከታች የእውነቱን ለኢትዮጵያ ህዝብ መናገር ከቻል በጭራሽ የምንሸነፍበት አይደለም። የወልቃይት ጉዳይ የአማራ ከህፃን አንስቶ እስከ አዋቂ ቀይ መስመሩ ነው። ወልቃይት ወልቃይት እናቴም አባቴም የዘርም ጉዳይ ነው። የክሎዘር ስለሆነ ይሄንን በደንብ አስምሮ መሄድ ይገባል። መላው ኢትዮጵያም በፍታዊ መልኩ የወልቃይትን ጉዳይ እንዲፈታው ፈልጋለሁ። እኔ በዚህ መፈናቀል ጋር በተያያዘ የአማራ ጉዳይ የኦሮሞ ጉዳይ አርጎ ማሳዝ ነው የሚጠቅመው። እንቧ ዘራፍ ማለቱ አይጠቅመንም። ሰላም የሆነ ክልል ሲኖር ነው ሰላም ካፒታል የሚፈዘው። ኦሮሞ እድገት ይፈልጋል፣ ለውጥ ይፈልጋል፣ ውጤት ይፈልጋል። በአሁኑ ሰዓት በኦሮሚያ ክልል የሆነው ነገር ያለው ግን የኦሮሞ ህዝብ ሞር ሊያሳስበው ይገባል። እንዲያስም ማድረግ ነው የሚጠቅመው የሚለውን ነገር መያዝ መቻል አለብ። ለምሳሌ የዛሬ 100 ዓመት ይሁንም ያሉንም የተሰራ ያስጠላው ታሪክ ያለው ሰው በአሁኑ ሰዓት ኦሮሚያ ክልል ላይ በ21ኛው ክፍለ ዘመን ሰዎች አንገታቸውን የተቆረጡ አቅመ ደካማ እንደተኙ ህፃናት ወለጋ ላይ እናቱ ስትቆረጥ አንገቷን ያየ ህፃን ሪሊ ለወለጋ አድገት ያስባል ወይ ሲያድግ? ይሄ የሲአይኤ ዳይሬክተር እኛ ቴሮሪዝም እናቆመው ቅብጠታችን ልክ ስናገባ ነው። ሌላውን ጥቁር እየተሳደብን አናድግም። እንዲሞት ከፈለግን እኛንም ይገለናል አርፈን ነው መቀመጥ ብሎ ያቀረበ የዛሬ 15 ዓመት ዝለኛ። ስለዚህ
تنانتنا يزاري متوامت يتقلعون تاريك ويم دمو يسرام ما يسرام زاري بفيديو أوديو يتك الرسا انديت يوروموز بتاريكون ياسك أمت البزاملكو ودرنم تلانم ماماران نورمو انتركمبوزدنو باهات ويادتانو ويمو قسن شك شك سيدرك أبزاني سلزي تاكاب عبران نو منوري اللبن أوناتو لأوروموز بدل يتفز أمانو بلن ماسر الداتني اللبن إهنن مسرات كچالنا بتعموت يتمام داتن چلالن يميل قمت هالن اندو بزياق قاتامي يورومو تاتوچم يورومو كل المنقستم كسمان كسمان ريلي لامارا لي درس اللت يدرس اللت يالب بتلاي يبت أور بزيبة تفترون اگر درسوال بتلاي الزاك كبار بفناك اللو معرس ملسو بعد دراجتن بزاملكو مردات يالب بالمسلو يتاين يال بلي لاملكو اني زي فانو قاتا يزوم يالو نگر فانو نت يتيبياو ينت نوولو ماسرس يقب فانو يتيبياو يتيبياو كالنو يامارا رغو ماسو براسو كفتتالو عدواسي زمت كلهم لو غفرون أبترو يزمتهم باتو لتون تاتكو يزمتهم سلزي فانو مالت بغنزاسم كن ناتتكو كزمته عدوالا يزمتهم يانو سلزي فانو رمونو فانو دبوبنو فانو غامبيلانو فانو بينشانغلنو بلو ماسرد داتنو ميدكمو فانو هنو عمارا ليلون يتيبيا يوغال تولاي تاسم يلو كونز يتيبيا ندات ورر موتنج اندياينا تغل لامارا جيغاس فلاجينو የሞቱ ጀግኖች የሞቱ ምንሻዎች የሞቱ ታይሎች የሞቱ ፋኖች አሉ። እነሱ ሙተው ነው ዛሬ እኛ አዝ የተቀመጥነው። እሚደንቅ ነው በእውነት ብዙ የምራብ ጎጃ ምንሻዎች ሙተዋል ፊት ለፊት ተዋክተው። የደቡብ ጎንደር ምንሻዎች ሙተዋል ልዩ ኃይሎች ሙተዋል ምንሻዎች ሙተዋል ፋኖች ሙተዋል። ስለዚህ ማክበር መቻል አለብን። አማራ አንዱ ሆኖ ራሱን መጠበቅ መቻል አለበት። ማስቆም ያለብን የጎጣ አጀንዳ ነው። የጋይንትነት የተደፈረችው በአማራነቷ እንጂ በጋይንትነቷ ወይም በጎንደርነቷ አይደለም። እንዳማራ እንድንሞት የተፈረደብን ሰዎች ሆነን ሳለ በጎጥ ዶመደበቅ ነውር ነው። ለአማራ አይመጥንም። ይሄን ማቆም መቻል አለበት።